ሁሉም በላይ መንፈሰን ይረብሾ የነበረው ማህል ሀገር ይታየ የነበረው ሁኔታ ነበር። የጦር ባለስልጣናትም ይሆኑ ሲቪሉ ባለስልጣናት ይኖሩ የነበሩት በተረጋጋ ኑሮና ህይወት ውስጥ ነበር። ያስተዳደሩን አድሜ የሚያሳጥር ሁኔታ መፈጠሩን ማወቃቸው ቆርቶ ጦርነት ስለመኖሩ የሰሙት ነገር ያለ አይመስልም። በሾች የሚቆጠር ህይወት በየለቱ በጦር ሜዳ እየተከተፈ በነበረበት ወቅት በመሃል ከተማ አስረሽ ምቹ የሚዘፈንበት ጦርነት ቀርቶ ጠብና ግርግር ያለበት የማያስመስል ኑሮ እየተካሄደ ነበር። የአብታሞች ጦርነት የድሆች ውጊያ መሆኑ ይበልጥ የሚታይበት ሁኔታ ሆኖ ታየኝ። የጀነራልነት ማዕረግ የነበራቸው አንድ የመከላከያ ከፍተኛ ባለስልጣን ነጭ ቁምጣና ሸሚዝ ለብሰው ጦራይሎች መኮንኖች ክበብ የሜዳ ቴኒስ ይጫወቱ ተመለከትኩኝ። በወቅቱ እንዴት ግዜ እንደተረፋቸው አስገርሞኛል። ቀዳሜና እሁድ ይቅርና ከሰኞስ ከአርብ ባሉት ቀናት ውስጥ የትኛው ላይ እንዳለ የትኛው ወራል ቆ የትኛው እንደገባ እንኳን በማያውቁ ሁኔታ ቀንና ማታ ውጊያ ውስጥ የነበረው ሰራዊት አሳዘነኝ። እነት ውጊያው የርሳቸውና የመሰሎቻቸው ቢሆን ኖሮ ለውጊያ ያሰማሩት ሰራዊት የሞት ሽረት ፍልሚያ ላይ ያለ ወታደራዊ ልብሳቸውን አውልቀው ነጭ ቁምጣና ሸሚዝ ለብሰው ቴኒስ ባል ተጫወቱ ነበር። መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ ተመሰረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። መጽሐፉ ርዕስ ትውልድ ያናወጠ ጦርነት። ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦካለ። በኢትዮ ሜዳ በድምጽ ተቀናብሮ ይቀርበ። አርባ ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ ይዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው ምዕራፍ 1 ክፍል 27 የ604ኛ ኮር መደምሰስ መዘዝ። የ604ኛ ኮር ባጭር ሳምንታት ውስጥ ወደ ተረሳ ታሪክነት ተለወጠ። መንግስት ትግራይን ሙሉ በሙሉ በመልቀቁ እግር ተግር ተከትሎ የመጣውን ጠላት ወሎ ውስጥ መከላከል ተጀመረ። ድርጊቱ የጠላትን ሞራል ለጥፍ ድርብ ሲያደርገው በወገን ጦር ላይ በለጠ ሽብር ፈጠረ። ጠላት ሲከተል በየስፍራው ጊዜያዊ መከላከል እየፈጠሩ እስከ ቤተ መንግስት ድረስ ማፈግፈግ ወታደራዊ ጥበብ አልነበረም። በአገሪቱ ውስጥ በተከፈተው ሁለት ትላልቅ የጦር ግንባሮች ውስጥ የተሰለፈውን ሰራዊት ወደ አንድ ጠንካራ ግንባር የመሳብ አማራጮች ማየትም ጥሩ ወታደራዊ አስተሳሰብ በሆነ ነበር። ፕሬዝዳንት መንግስቱ ይመሩት የነበረው መንግስት የጠላትን ዓላማ በትክክል ስለመረዳታቸው ተጠራጥራለሁ። ትግራይን ለቀው ሲወጡ ጠላት ዓላማውን አሳክቷልና ለጊዜው ወደ ሌላው የሀገሪቱ ክፍል ጦርነቱን አያሰፋም የሚል ግምት ውስጥ የገቡ ይመስል ነበር። ወሎ ላይ መከላከል እየተደረገ መጀመሪያ ኤርትራ ውስጥ በተፋጠነ ሁኔታ እየተካሄደ የነበረውን
የሻቢያ ማጥቃት ለማስቆምና ብሎም መልሶ ማጥቃት በማድረግ ወደ ሳህል አውራጃ እንዲመለስ አድርገው ትግራይ ውስጥ የተፈጠረውን ችግር በሁለተኛ ደረጃ ለመፍታት የታሰበ መሆኑን ከባለ ስልጣናቱ አንደበት ሲነገር ይሰማ ነበር። ጥልቁ ስህተትም እዚሁ ላይ እንደነበር መገመት አያዳግትም። የኤርትራው ሻቢያ ላማውን ለማሳካት ጸረ መንግስት አቋም ከነበራቸው ከማናቸውም ንቅናቄዎች በቅርብ አብሮ መስራቱ ይታወቃል። በየትኛውም የሀገሪቱ ክፍል ውስጥ በተለኮሰው ጦርነት ሻቢያ ያልተሳተፈበት ጦርነት አልነበረም። የመንግስትን ኃይል በተለያየ አቅጣጫ በትናንሽ ውጊያዎች ወጥሮ መያዝና የሰራዊቱን ኃይል መበታተን ዋናው ስልት ነበር። ሁኔታዎች ግዜ የማይሰጡ ሆነው ወሳኝ ምዕራፍ ላይ በደረሱበት ወቅት ላይ የሚኖረው ምርጫ ጠባብ ነው። አቅመናውቆ ባስቸኳይ ፖለቲካዊ መፍትሄ መፈለግና ለዚያ የሚያመች ወታደራዊ ጥንካሬ መፍጠር አንዱ ሲሆን፣ ሌላው አማራጭ ሰራዊቱ በተበታተነ ሁኔታ አቅሙ እንዳይዳከም በመላው ሀገሪቱ አንድ ጠንካራ ግንባር መፍጠር ብቻ ነው። ለአመራር ለስንቅ አቅርቦት ተጠባባቂ ኃይልን በግዚያው ለመጠቀምና ከሁሉም በላይ ደግሞ ተበታትኖ የነበረውን ሰራዊት አሰባስቦ በአንድ ግንባር ጠንክሮ ለመገኘት ያስችላል። ለውሳኔ ሰጪዎች ሁኔታው አስቸጋሪ ሊመስል ይችላል። ሌላ ምርጫ በሌለበት ሁኔታ ውስጥ ሆኖ ግን ብቸኛው መፍትሄ ይሆናል። በሽሬንደ ስላሴ 604ኛ ኮር መደምሰስ በመላ ሀገሪቱ ብዙ ችግሮችን አስከተለ። አመታት ከሻቢያ ጋር ሲፋለም የነበረውና ሁለተኛው አብዮታዊ ሰራዊት ተብሎ የሚታወቀው የሀገሪቱ ትልቅ የጦር ኃይል የነበረበት ግንባር በደረሰው ሁኔታ ተስፋ እንዲቆርጥ ሆነ። የጠላት ወደ መሃል ሀገር መገስገስ በሀገሪቱ ሰሜን ጫፍ ለሚዋጋው ጦር በርግጥም መልካም ዜና አልነበረም። ተስፋ ለሌለው ጉዳይ መዋጋት የትም እንደማይደርሳቸው ያወቁ በሄዱ ቁጥር ቁጣኝነታቸው ፈተና ላይ ወደቀ። ሻቢያ እንዲሆንለት ተክቶ የሰራበት ሁኔታ ነበርና አጋጣሚውን በመጠቀም ውጊያውን አፋፋመ። በሌላ በኩል በሰራዊት ውስጥ ለነበሩ ጀነራል መኮንኖችና ከፍተኛ መኮንኖች ጭምር የ604ኛ ኮር መደምሰስ በውስጣቸው ተደብቆ ሲብላላ ለነበረው ተቃውሞ ግፊት እንዲያገኝና ስሜታቸውን ይፋ አድርገው እንዲናገሩ አደረጋቸው። ውድቀቱ አይቀሬ ከሆነ በጠላት እጅ ከመሆንኛ ለምን አንቀድምም የሚያሰኝ አክል ጥድፊያ የተሞላበትና ነገር ግን ድጋፍ ለማግኘት ሰራዊት ውስጥ ስር ያልሰደደውን መፈንቅለ መንግስት እንዲያካሂዱ ገፋፍቷቸዋል። ሁኔታው ሰራዊት ውስጥ ብቻ አላበቃም። በመላው ሀገሪቱ ውስጥ አለመረጋጋትና የፕሬዝዳንት መንግስቱን አስተዳደር ከመቼውም የበለጠ በጥላቻ መንፈስ የመመልከትና በግልጽ ተቃውሞን የማሰማት ሁኔታዎችን ፈጠረ። አራተኛው የህዝብ ሸንጎ ስብሰባ በተጠራበት ወቅት በታዛቢነት እንድገኝ በተሰጠኝ ድል ስብሰባውን ተካፍያለሁ። ሸንጎ የተጠራበት ወቅት ሀገሪቱ ከመንግዚያው ምልክ በጦርነት ውጥረት ውስጥ የገባችበትና የፕሬዝዳንት መንግስቱ አስተዳደር አጣብቂኝ ላይ ወደቀበት ጊዜ ነበር። ባልተለመደ ሁኔታ የሸንጎ ተካፋዮች ከተተበተቡበት ፍርሃት ወጥተው በድፍረት ነቀፌታ ሲያስተጋቡ ተሰምቷል። አንዳንዶች ሀገሪቱን ታይቶ ደማይታወቅ መከፋፈል ውስጥ ወደሚከተው ሁኔታ እንድትቃረብ አድርገዋል እስከማለት ትችት አቅርበዋል። ዶክተር ኃይሉ አርአያ የሚባሉ በወቅቱ በብሔረሰቦች ኢንስቲትዩት ውስጥ የምርምር ስራ የሚሰሩ ኤክስፐርት አስተያየት የሰጡት ለ17 ዓመታት በነበረው የፕሬዝዳንት መንግስቱ ኃይለማርያም አስተዳደር ወቅት ማንም ሰው ደፍሮ ያልተናገረውን ነበረ። ባለፉት 17 ዓመታት እንዳንናገራፍነውናል። ዛሬ በመጨረሻው ሰዓት እንኳ በሀገር ጉዳይ ላይ የውስጣችንን ስሜት እንድንናገር ፍቀዱልን ባከው አያፍኑን በማለት ሲናገሩ ተሰብሳቢው በጭብጨባ ድጋፉን ገልጾላቸዋል። ኤርትራን ለመገንጠል በሰሜኑ ውጊያ ከከፈተው ሻቢያ ውጪ ስሙ እንዳይነሳ ይፈልግ የነበረው የትግራይ ነጻ አውጪ ግንባር በ1990
በህዝቡ ዘንድ ይበልጥ ስሙ ገኖ ይወጣው ከ604ኛ ኮር መደምሰስ በኋላ ነበር። በጠላት ተጽዕኖ ምክንያት በወገን ቁጥጥር ስር የነበረው የትግራይ ክልል ተለቋል ተብሎ በራዲዮና በቴሌቪዥን ሲነገር ለመጀመሪያ ጊዜ በመሆኑ የመንግስት አቅም መዳከም ለህዝቡ ግልጽ የሆነ የመጣበት ሁኔታ ተፈጠረ። በትግራይ የነበረውን ወታደራዊ ሁኔታ በበላይነት ከደመደመ በኋላ ወደ መሃል ሀገር ለመገስገስ የሚችልበት እቅድ ሆነ ፍላጎት ያልነበረው ጠላት በተመቻቸለት ጥርጊያ መንገድ ወደ አዲስ ዓላማ ለመሸጋገር ቻለ። The Great General Series በሚለው መጽሐፋቸው ላይ ጆን ወኮቪትስ የተባሉ ጸሐፊ በሁለተኛው ዓለም ጦርነት ወቅት ተዋቂ ከነበረው አሜሪካዊ ጀነራል ፓተን ማስታወሻ ጠቅሰው ስለ ጦርነት ተለዋዋጭነት የሚከተለውን ብለዋል። መንግዜም ያልተጠበቀ ሁኔታ መከሰት የጦርነት መሰረታዊ እውነታ ነው። በውጊያ ውስጥ ያልተጠበቁ ሁኔታዎች ይፈጠራሉ። ከብዙዎቹ ምክንያቶች ውስጥ ቀደምትነት መውሰድ አለመቻል፣ የመረጃ ወታደራዊ ታክቲክና ስትራቴጂ ድክመት፣ የመሬት ገጽታ፣ የአየር ሁኔታና የውጊያ ዓላማ ጭምር በተገቢው መንገድ ስካልተጤነ ድረስ ባልተጠበቀ ጊዜና ሁኔታ ውስጥ ድሉ ወደ አንድ ወገን እንዲያዘም መሆኑ አይቀሬ ነው። ትግራይ ውስጥ በተካሄደው ጦርነት ባልተጠበቀና ፈጣን በሆነ ሁኔታ የጠላት የበላይነት ታይቷል። መሰረታዊ ምክንያቶቹ ከላይ የገለጽኳቸው ሁኔታዎች ቢሆኑም በተጨማሪ ወገን ስለ ጠላት የማድረግ አቅም የተሳሳተ ግምት የነበረው መሆኑና ጠላት በበኩሉ ደግሞ የወገንን ደካማ ጎን በተገቢው መንገድ መጠቀም በመቻሉ ማፋጠኛ ምክንያት ሆኗል። ለመገመት በሚያዳግት ፍጥነትና ሁኔታ ጦርነቱ ከመንግስት ቁጥጥር ውጪ ሊሆን ቻለ። የኤርትራው ሻቢያ የ30 ዓመቱን የመገንጠሉ ስብስብ ጦርነት ባልጠበቀው አቋራጭ መንገድ በበላይነት ደምድሞ ኤርትራን ለመገንጠል የሚያስችለው ቀና ጎዳና ተፈጠረለት። የ604ኛ ኮር ሽሬ ላይ መደምሰስ ከላይ በተቀስኳቸው ዋና ዋና ምክንያቶች ፕሬዝዳንት መንግስቱ ይመሩት ለነበረው መንግስት የመጨረሻው መጀመሪያ አድርጎታል። የሽሬው ውድቀት የ1981 ዓመተ ምህረቱ የመፈንቅለ መንግስት ሙከራ ከመካሄዱ በፊት ወጣት መኮንኖች ዘንድ ጸረ መንግስት አቋም እየተስፋፋ መሄድም ምክንያት ሆኗል። እርስ በርስ በሚተማመኑ መኮንኖች መካከል ምን መደረግ አለበት የሚሉ ጥያቄዎች እየተነሱ ሲንገዋለሉ ቆይተዋል። በፕሬዝዳንት መንግስቱ አመራር ደስተኛ ያልነበሩ ጀነራል መኮንኖች የመኖራቸውን ያክል ከወጣት መኮንኖቹ ጋር ግን መተማመን አልነበረም። አንዱ ሌላውን ከስርዓቱ ጋር ቅርበት የነበረው አድርጎ ስለሚገምትና ለሀገር ውስጥ ደህንነት መስሪያ ቤቱ ጦር ውስጥ በብዛት ወኪሎች መልምለው መረብ በመዘርጋታቸው መፈራራት ተፈጥሯል። የተመለመሉ ወጣት መኮንኖችም ይሆኑ ከፍተኛ ጀነራል መኮንኖች የሚኒስትር መስሪያ ቤቱ ድብቅ መታወቂያ ነበራቸው። የኢኮኖሚና የኑሮ ልዩነቶችም አንዱ ሌላውን በጥርጣሬ እንዲመለከት ምክንያት ነበር። ጀነራል መኮንኖቹም ቢሆኑ በተለይም የፖለቲካ ሰራተኞችን የስርዓቱ ታማኝ አድርገው በመመልከት የተሳሳተ ግምት በመወሰዳቸው በ1981 ዓመተ ምህረት ግንቦት ወር ላይ ስለተካሄደው መፈንቅለ መንግስት ለብዙዎቹ ፍንጭ አልሰጡም። በኤርትራ ሁለተኛው አብዮታዊ ሰራዊትን ይመሩ የነበሩት ሜጀር ጀነራል ደምሴ ቡልቶንና ሌሎች የመፈንቅለ መንግስት አድራጊዎችን የራሳቸው ጦር ያለ ርህራሄ እንዲረሽኗቸው ምክንያት ከሆኑት ጉዳዮች አንዱ ይሄው ካለመተማመን የመጣው አለመነጋገር ነበር። መፈንቅለ መንግስቱን ያከሸፈውን ጦር የመረውት ካድሬዎች ነበሩ። ምንም እንኳ የተወሰኑ ካድሬዎች በመፈንቅለ መንግስቱ ቢሳተፉም አብዛኞቹ ስለ ጉዳዩ የሚያውቁት ነገር አልነበረም። አንዳንድ ቦታ ላይ ከተላለፈው መልእክት ለማወቅ እንደተቻለው ካድሬዎችንና የሶቪየት አማካሪዎችን በቁጥጥር ስር እንዲውሉ የሚያዝ መልእክትም ተሰራጭቷል። ወሎ ግንባር የነበረውን ሰራዊት ይመሩ የነበሩት ሜጀር ጀነራል አስራት ብሩ በጽፈት ቤታቸው ያሉ አግቷ የቆያቸው የሰራዊቱ የፖለቲካ መምሪያ ኃላፊ የነበረው ወጣት ጀነራል ገብረ ጊዮርጊስ ብርሃኔ ነበር። በእለቱ ለርክክብ ጉዳይ ወሎ ሄጄ ባጋጣሚ ትዕይንቱን ለመመልከት ችያለሁ።
ከአዲስ አበባ መከላከያ ሚኒስቴር መፈንቅለ መንግስቱን ይመሩ ከነበሩት ጀነራሎች ይተላለፈ የነበረውን የስልክና የቴሌግራም መልእክት እየተቀበሉ ለጀነራል ገብረ ጊዮርጊስ ይሰጡታል። ጀነራል ገብረ ጊዮርጊስ የተወሰኑ መኮንኖችን አስተባብሮ የግንባሩ አዛዥ የነበሩትን ሜጀር ጀነራል አስራት ብሩን ከጽፈት ቤታቸው እንዳይወጡ ካደረጋቸው በኋላ ከመከላከያ መምሪያ ይላክ የነበረውን መልእክት እየተቀበሉ እንዲሰጡት አደረገ። አለቆቻቸውን በስልክ ባነጋገሩ ቁጥር እርሱ ከመሰጣቸው መልእክት ውጪ ሌላ መልስ እንዳይሰጡ አዘዛቸው። የመፈንቅለ መንግስቱን አላማ ወሎ ለነበረው ሰራዊትና ከፍተኛ መኮንኖች ሳይደርሱ ከመሃል ታግተው የቀሩት ሜጀር ጀነራል አስራት በመጨረሻ ላይ ከሜጀር ጀነራል ምርዕድ ንጉሴ የጦር ኃይሎች ጠቅላይታ ማጆር ሹም የተላለፈላቸው የቴሌግራም መልእክት በጀነራል ገብረ ጊዮርጊስ እጅ ገባ። መልእክቱ የ01 ኮዶችና የሩሲያ ጓዶችን ማለት ነው የፖለቲካ ሰራተኞች አንድ ቦታ ላይ ሆነው የቅርብ ጥበቃ ይደረግላቸው የሚል ነበር። ጀነራል ገብረ ጊዮርጊስ መልእክቱን እንዳገኘ ሊረሽኑን ስለወሰኑ ነው አንድ ቦታ ተሰብስበው ጥበቃ ይደረግላቸው ብሎ ያዘዙት ብሎ ለመላው የሰራዊቱ ካድሬዎች መልእክቱን አሰራጨ። መፈንቅለ መንግስቱ በእነዚህና በሌሎች ምክንያቶች ተሽመድምዶ ከመቅረቱም በስተቀር ከሽሬ 604ኛ ኮር መደምሰስ በኋላ በሰራዊት ውስጥ የነበረው የፕሬዝዳንት መንግስቱ ድጋፍ ተሟጦ ያለቀበት ወቅት ሆነ። በመፈንቅለ መንግስቱ ተሳትፏል ወይም መርቷል የተባሉት ጀነራል መኮንኖች ያለ ርህራሄና ያለ ፍርድ ሲረሸኑ ጥላቻውና ተቃውሞው ከመቼውም ጊዜ የበለጠ ተስፋፋ። የ604ኛ ኮር ሽሬ ላይ መደምሰስ በፕሬዝዳንት መንግስቱ አመራር ለ17 ዓመታት የቆየውን መንግስት ስር የነቀነቀ ትልቅ ወታደራዊና ፖለቲካዊ ውድቀትም ነበር። በሰራዊቱ ቁጥር ብዛትም ይሁን በውጊያ ልምድና ጥንካሬ ከ604ኛ ኮር የተሻሉ ኮሮችና እዞች በኤርትራ ውስጥ በጠላት ተመተው ተደምስሰዋል። የ604ኛ ኮር ሁኔታ ግን ከሌሎቹ የሚለይበት አብይ ምክንያቶች ነበሩት። የመጀመሪያውና ዋናው ምክንያት የኮሩ ሰራዊት የተደራጀበት አላማና የጠላት ሁኔታ ነበር። ወደ መሃል ሀገር እየተስፋፋ የሄደውን ጦርነት መክታት ብቻ ሳይሆን በኤርትራ የሚካሄደውን ጦርነት ጭምር መንግስት ጦር የበላይነት እንዳይጠናቀቅ ትልቅ እንቅፋት የነበረውን ጠላት መደምሰስ የኮሩ ተቀዳሚ አላማ ነበር። ይህ ሰራዊት አላማውን መፈጸም ካልቻለ ግን በኤርትራ ይካሄድ የነበረው ጦርነት በጠላት የበላይነት እንዲያበቃ ምክንያት ከመሆኑም በላይ ውጊያው ወደ መሃል ሀገር ተስፋፍቶ ፕሬዝዳንት መንግስቱ የሚመሩትን መንግስት እንዳያስወግድ የሚከለክለው ምንም ኃይል አልነበረም። የሰንቅ የትጥቅና የወታደራዊ አመራር ማዕከል የነበረው መሃል ሀገር ስጋት ላይ መውደቁም በኤርትራ የተሰለፈውን ግዙፍ ሰራዊት ሞራልና ወታደራዊ ብቃት አሽመድምዶታል። በኮሩ መደምሰስ ምክንያት በሀገሪቱ ውስጥ የፖለቲካ ሁኔታውም ተለውጧል። ፕሬዝዳንት መንግስቱ የሚመሩት መንግስት ወታደራዊ አቅም ማጣት ፖለቲካዊ ድጋፍም እንዲያጡ በማድረጉ እስከመጨረሻው ከጎናቸው እንደሚሆኑ ሲምሉና ሲገዘቱ የነበሩ ወገኖች ፊታቸውን አዞሩባቸው። በጦር ውስጥም ተቀባይነታቸው ዝቅ እንዲል ሆነ። መፈንቅለ መንግስት አድርጎ ከስልጣን ማባረር ብቸኛው መፍትሄ መሆኑን በግልጽና በስውር ጦር ውስጥ መነገር ተጀመረ። በሌላ በኩል በተደጋጋሚ ጊዜ ከተቀናቃኞች ጋር የፖለቲካዊ ውይይት እንዲያደርጉ የተደረገውን ግፊት መንግስት አልተቀበለውም ነበር። ከኮሩ መደምሰስ በኋላ ግን ህወሀት የበላይነት በማግኘቱ ፖለቲካዊ መፍትሄ መፈለጉ ጉዳይ ከእጃቸው ወጥቶ በተቀናቃኞች ፈቃደኝነት ብቻ እንዲሆን አድርጎታል። መጨረሻ ላይ ሙከራዎች ቢደረጉም ተቀናቃኞች በሚፈልጉት መንገድ ብቻ ካልሆነ በስተቀር ወታደራዊ ኃይል ከስልጣን እንደሚያባርሯቸው ወድቅጠኛ መሆናቸውን አሳይተዋል። በአጠቃላይ የ604ኛ ኮር መደምሰስ ፕሬዝዳንት መንግስቱ የሚመሩት መንግስት ወታደራዊ ኃይል የመተማመን ተስፋው እንዲጨልምና በአገሪቱ ውስጥ የነበረው ወታደራዊ ሚዛን በ17 ዓመታት አስተዳደር ዘመናቸው ታይቶ በማይታወቅ ሁኔታ ወደ ተቃዋሚዎች እንዲያመዝን አድርጎታል። በዚህ ምክንያት ነበረ ገና ከመጀመሪያው የኮሩ ሰራዊት ድል ወይም ሽንፈት የመንግስታቸው ማብቂያ ወይም መቆሚያ ወሳኝ ምዕራፍ ሊሆን እንደሚችል
አልተገነዘቡም ያልኩት ተገንዘቦም ከሆነ ሁሉም ነገር ከጃቸው ካፈተለከ በኋላ ብቻ ስለነበር በመጨረሻ ላይ የተደረጉት መንፈራቀጦች ሁሉ ከመላላጥ ውጪ ፋይዳ ያልነበራቸው ሆነዋል። መጨረሻዎቹ የጥድፊያ አመታት አዲስ አበባ ከገባው ጊዜ ጀምሮ ህክምናዬን በጦር ኃይሎች ሆስፒታል እየተከታተልኩ ቢሆንም የኮሮና መደምሰስ ዝርዝር ሁኔታ እንዳስረዳ በየባለ ስልጣኑ ቢሮ ስጠራ በመቆየቴ አምሮዬ ረፍት አላገኘም። ሁሉም በላይ መንፈሰይን ይረብሽው የነበረው ማህል ሀገር ይታየነበረው ሁኔታ ነበር። የጦር ባለ ስልጣናትም ይሆኑ ሲቪሉ ባለ ስልጣናት ይኖሩ የነበሩት በተረጋጋ ኑሮና ህይወት ውስጥ ነበር። ያስተዳደሩን አድሜ የሚያሳጥር ሁኔታ መፈጠሩን ማወቃቸው ቆርቶ ጦርነት ስለመኖሩ የሰሙት ነገር ያላይመስልም። በሾች የሚቆጠር ህይወት በየለቱ በጦር ሜዳ እየተከተፈ በነበረበት ወቅት መሃል ከተማ አስረሽ ምቹ የሚዘፈንበት ጦርነት ቀርቶ ጠብና ግርግር ያለበት የማያስመስል ኑሮ እየተካሄደ ነበር። የአብታሞች ጦርነት የድሆች ውጊያ መሆኑ ይበልጥ የሚታይበት ሁኔታ ሆኖ ታየኝ። የጀነራልነት ማዕረግ የነበራቸው አንድ የመከላከያ ከፍተኛ ባለ ስልጣን ነጭ ቁምጣና ሸሚዝ ለብሰው ጦራይሎች መኮንኖች ክበብ የሜዳ ቴኒስ ሲጫወቱ ተመለከትኩኝ። በወቅቱ እንዴት ግዜ እንደተረፋቸው አስገርሞኛል። ቀዳሜና እሁድ ይቅርና ከሰኞስ ከአርብ ባሉት ቀናት ውስጥ የትኛው ላይ እንዳለ የትኛው ወራል ቆይትኛው እንደገባ እንኳን በማያውቁ ሁኔታ ቀንና ማታ ውጊያው ውስጥ የነበረው ሰራዊት አሳዘነኝ። እነት ውጊያው የርሳቸውና የመሰሎቻቸው ቢሆን ኖሮ ለውጊያ ያሰማሩት ሰራዊት የሞት ሽረት ፍልሚያ ላይ ያለ ወታደራዊ ልብሳቸውን አውልቀው ነጭ ቁምጣና ሸሚዝ ለብሰው ቴኒስ ባልተጫወቱ ነበር። አንድ ወቅት ላይ ሁለት ከፍተኛ ባለ ስልጣናት ከነርሱ በማይጠበቅ ተራ ንግግር ተጣሉ። አንደኛው የጦር ጀነራል ሌላኛው ደግሞ የሀገር ውስጥ ደህንነት ባለ ስልጣን ነበሩ። በነርሱ አለመግባባት ምክንያት ሥራ ተበላሸ። የፉክክር ቤት ሳይዘጋ ያድራል እንዲሉ በመሃል አስቸጋሪ ሁኔታዎች ተፈጠሩ። ከባለ ስልጣናቱ ጋር ቅርበትና ትውውቅ ያለን ሰዎች ልዩነቶቻቸውን በውይይት እንዲፈቱ አነጋግረናቸው ነበር። በተፈጠረው ሁኔታ ተበሳጭቶ የነበሩት የደህንነቱ ባለ ስልጣን ስሙ አሎን እኔስ በህግ የሌሊቢ ድግሪ ያለኝ ከዚህ ስራ በባረር ወይም ስራውን ብለቅ ጠበቃ ሆኜ መኖር እችላለሁ እርሱ ግን ይህ ጦርነት ቢያበቃ ምን ሰርቶ ይኖራል ከመዋጋት ውጪ ሙያ የለውም አሉንና ለጊዜው የመሰላቸውን ተናገሩ። አባባላቸው የሚከነክን ነበር። ጦርነት ስራዬ ብሎ ከተያዘ መልካም ንግድ ነው። አትራፊዎቹ ጦርነቱን የሚሰሩት ሲሆኑ ከሳሪዎቹ ደግሞ ተዋጊዎቹ ናቸው። በሀገራችንም ተመሳሳይ ሁኔታ አልነበረም ለማለት ቸገራለሁ። ጦርነቱ ቦታደራዊ ኃይል ይሆን ወይንም ፖለቲካዊ መፍትሄ አግኝቶ እንዲያልቅ የማይፈልጉ ወገኖች ነበሩ ወይም በጦርነቱ ምክንያት በተዘዋዋሪ ይሆን በቀጥታ በሚያገኙት ጥቅም ምክንያት በማወቅም ሆነ ባለማወቅ ጦርነቱ መራዘሙን የሚሽዋል ነበሩም ማለት አይቻለም። ጦርነቱ በራፋቸው ድረስ መጣም አልመጣ ለነርሱ ልዩነት አልነበረው። እነዚህና ሌሎች ያስተዋልኳቸው ሁኔታዎች ሁሉ ስለወደፊቱ ጣፈንታዬ ብቻ ሳይሆን የውጣትነት እድሜን ሙሉ ያሳለፍኩበትን የጦርነት ህይወት ወደ ኋላ በቁጭት እንድመለከት አደረገኝ። ሰራዊት ውስጥ ግልጋሎቴን እንድቀጥል የምገደድ ከሆነ ከሚመስሉኝ ጋር በመሆን ስርዓቱ እንዲለወጥ መታገልና ካልተሳካ ደግሞ በህክምና ከሰራዊቱ መሰናበት እንዳለብኝ ወሰንኩኝ። ሁለተኛውን አማራጭ በማስቀደም ጦራይሎች ሆስፒታል ህክምናዬን እየተከታተልኩ በደረሰብኝ መቁሰልና ጦርነቱን በፈጠረብኝ ስነልቦናዊ ሁከት ለጦርነቱ ግልጋሎት ብቁ ልሆን እንደማልችል አስረድቼ ጡረታ የመውጣበትን መንገድ ሞከርኩኝ። ጡረታ መውጣት የማልችል መሆኑን ከተረዳው በኋላ ዩኒቨርሲቲ ገብቼ እንድማር እንዲፈቀድልኝ በመጠየቄ በአዲስ አበባ አካባቢ ባሉ ጦር ክፍሎች እንደምመደብና በማታ ፕሮግራም ዩኒቨርሲቲ መማር እንደምችል ተነገረኝ።
ሌላ ምርጫ አልነበረኝም። ግዜ ሳላባክን በአዲስ አበባ ዩኒቨርሲቲ ማታ ፕሮግራም የፖለቲካ ሳይንስ እና ለማቀፍ ግንኙነት ለማጥናት ተመዝግቤ ትምህርቴን ጀመርኩኝ። ከወራት በኋላ የብሔራዊ ውትድርና ፖለቲካ መምሪያ ኃላፊ ሆኜ ተመደብኩኝ። ብሔራዊ ውትድርና መምሪያ የተቋቋመው በ1976 ዓመተ ምህረት ነበር። በ1968 ዓመተ ምህረት የሶማሊያ መንግስት በመስራቅ ድንበር ጥሶ በወረረበት ወቅት ከመላው ሀገሪቱ በጥሪ የገባውን ከገበሬ ከወዛደርና ከሰራተኛ የተዋቀረ 300 ሺህ የሚደርስ ሚሊሻ ሰራዊት እንዲያሰለጥን የተቋቋመ ሚሊሻ መምሪያ ተብሎ የሚታወቀው ጽህፈት ቤት ወደ ብሔራዊ ውትድርና መምሪያ ተቀይሮ ተግባሩን እንዲያከናውን ተደርጓል። ብሔራዊ የውትድርና ፕሮግራም በሀገሪቱ ሲታወጅ ሁለት አብይ አላማ ነበረው። በሀገሪቱ ውስጥ ለረጅም ዓመታት የተካሄደው ጦርነት ለምን ያክል ጊዜ እንደሚቀጥል ስለማይታወቅ ወጣት ኢትዮጵያውያን ሁሉ በሰራዊት ውስጥ ከስልጣና ውጪ ለሁለት ዓመት እንዲያገለግሉ በማድረግ የሰው ኃይል ፍላጎትን ማሟላት ነው። ይሄ መጀመሪያው ዓላማ ሲሆን ወጣቶች በማሰልጠኛ ጣቢያ በሚቆዩበት ወቅት ከውትድርና በተጨማሪ የተለያዩ ሙያዎችን እንዲማሩ በማድረግ ወታደራዊ አገልግሎታቸውን ሲያጠናቅቁ በሰለጠኑበት መስክ ሥራ ላይ እንዲሰማሩ ማድረግ ሁለተኛው ዓላማ ነበር። በኢትዮጵያ ብሔራዊ ውትድርና አገልግሎት ሲታወጅ ልምዱም ሆነ ተግባሩ ከዚያ በፊት አልነበረም። ለመጀመሪያ ጊዜ ያንን ግዙፍ ተግባር ለማከናወን ተመሳሳይ ፕሮግራም በማካሄድ ከታወቀ ሶሻሊስት ሀገር ልምድ ለመቅሰም በመስራቅ አውሮፓ ሀገሮች ተደጋጋሚ ጉብኝት ተካሄደ። በአደረጃጀት ስራው ልምድ የነበራቸውን የውጭ ሰዎች በመጋበዝ እንዲረዱ ተደረገ። የተለያዩ ጥናቶችና ወርክሾፖችም ተከናወኑ። እነዚህን ሁሉ ተግባራት ለመምራት የሚችሉ ብቁ ሰው የነበሩት ብርጋዴር ጀነራል አፈወርቅ ወልደ ሚካኤል መምሪያውን በኃላፊነት እንዲመሩ ተደረገ። ብርጋዴር ጀነራል አፈወርቅ በትውልዳቸው ኤርትራዊ ሲሆኑ የቀድሞ የቀዳማዊ ለስላሴ ጦር አካዳሚ ከመጀመሪያዎቹ ምሩቅ መኮንኖች አንዱ ናቸው። በአዲስ አበባ ዩኒቨርሲቲ ፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት የመጀመሪያ ዲግሪያቸውን ያገኙት ጀነራል አፈወርቅ ምንጊዜም እርጋታ የማይለያቸው አዞ ከማሰራት ይልቅ ምሳሌ ሆኖ በመስራት የበታቾቻቸውን የሚያሰሩ ታታሪ አስተማሪና ሀገራቸውን የሚወዱ ሰው ነበሩ። ብርጋዴር ጀነራል አፈወርቅ በስልጣና የሚያምኑ ትላልቅ ወታደራዊ ማሰልጠኛዎችንም ስራ በመምራት ፕሮግራም በማቀድና ተግባራዊ በማድረግ የተሳካላቸው መኮንን ነበሩ። ወራሪውን የሶማሊያ ጦር ለመመከት በጥሪ የገባውን 300 ሺህ ሚሊሻ ሰራዊት በሶስት ወራት ውስጥ አሰልጥኖ የማዘጋጀት ኃላፊነት ወስደው በተፈለገው ጊዜና ወቅት በማድረስ ሀገሪቱን ከወረራ እንድትድን ከፍተኛ አስተዋጽኦ አድርገዋል። በአፍሪካ ውስጥ ከቅኝ አገዛዝ ለመላቀቅ ትግል ያካሄዱ የነበሩትን የደቡብ አፍሪካ፣ የዚምባብዌና የሞዛምቢክ ታጋዮችን በማሰልጠን የኢትዮጵያ መንግስት በረዳበት ወቅት ኃላፊነቱን ወስደው በተሳካ ሁኔታ አሰልጥነውና አዘጋጅተው ወደ ሀገሮቻቸው መልሰዋል። በ1972 ዓመተ ምህረት ፕሮጀክት 72 ተብሎ የሚታወቀውን የተራራ ክፍለ ጦር ስልጠና በበላይነት መርተዋል። በመጨረሻ በአይነቱም ሆነ በይዘቱ በሀገሪቱ አዲስ የነበረውን የብሔራዊ ውትድርና አገልግሎት ስልጠና ፕሮግራም ከማቀድ ከማደራጀትና ወደ ተግባር ከመለወጥ ጀምሮ የተካሄዱትን ግዙፍ ተግባራት የመሩ መኮንን ናቸው። ጀነራል አፈወርቅ በመጨረሻው ሰዓት ላይ የኤርትራ ክፍለ ሀገር አስተዳዳሪ ሆነው ሳለ በአስመራ በተካሄደው መፈንቅለ መንግሥት ተሳትፏል በማለት ከሌሎቹ ጀነራሎች ጋር በጭፍን ተረሽነዋል። ብሔራዊ ውትድርና የተቋቋመበትን ዓላማ ለማሳካት በአራቱም ማዕዘን የሀገሪቱ ክፍሎች ትላልቅ ማሰልጠኛዎች ተቋቋሙ። በጎጃም ክፍለ ሀገር ብር ሸለቆ፣ በሲዳሞ ክፍለ ሀገር ብላቴ፣ በባሌ ክፍለ ሀገር መሎ፣ በወለጋ ክፍለ ሀገር ዴዴሳና በጅማ ክፍለ ሀገር ጦላይ ተብለው የሚታወቁ ቦታዎች የተቋቋሙት ማሰልጠኛዎች በአንድ ጊዜ ከ15 እስከ 20 ሺህ ሰልጣኞችን ማስተናገድ የሚችሉ ነበሩ። በ1976 ዓ.ም ስራቸውን የጀመሩት ማሰልጠኛዎቹ
ደረጃቸው ከሀገሪቱ ኢኮኖሚ አቅም የማይመጣጠኑ በበለጸጉ ሀገሮች ብቻ ሊሰሩ የሚችሉ ነበሩ። ማሰልጠኛዎቹ የተሟሉ መኝታ ቤቶች፣ ምግብ ቤቶች፣ መጸዳጃ ቤቶችና መዝናኛዎች ያሏቸው ሲሆን ከ15 እስከ 20 ሺህ የሚሆነውን ሰልጣኝ ሊመግቡ የሚችሉ ዘመናዊ ምግብ ማዘጋጃዎችም ነበሯቸው። ያንዳንዱ ማሰልጠኛ ደረጃውን የጠበቀና የተሟሉ የህክምና አቃዎች ያሉት ሆስፒታሎች ከመያስፈልጉ ባለሙያዎች ጋር የተደራጁ ነበሩ። የተመጣጠነ ምግብ ፍላጎት የሚያሟሉ የዶሮ እርባታ፣ የወተት ላሞችና የስጋ ከብቶች ማደለቢያዎች እንዲሁም የአሳማ እርባታዎች በራሱ በሰልጣኙ እንዲካሄዱ ተደርገው የተዘጋጁ ናቸው። የአትክልትና ፍራፍሬ ፍላጎት ለማርካትም በሰልጣኙ የሚመረቱ የተለያዩ ፍራፍሬዎችና የጓሮ አትክልቶች ይመረቱበታል። ብርሸለቆና ብላቴ ተብለው የሚታወቁ ቦታዎች ሰፋፊ እርሻዎች ያሏቸው ሲሆን ሰልጣኙ በእርሻ ሙያም እንዲሰለጥን የተመቻቹ ነበሩ። ማሰልጠኛ ጣቢያዎቹ የእንጨት ስራዎች፣ የጥገና፣ ብየዳ፣ የአውቶሞቲቭና የኤሌክትሪክ ስራ ስልጠናም እንዲሰጣቸው የተዘጋጁ ወርክሾፖች ነበሯቸው። የወታደራዊ ትምህርቱን ለማስተማር የሚያስችሉ የተሟሉ የስልጠና መሳሪያዎችና እቃዎች የተሟሉላቸው ከመሆኑም ሌላ ማሰልጠኛዎቹ የተቋቋሙባቸው አካባቢዎች የመሬት ገጽታና የአየር ሁኔታው ተራራማና ሞቃታማ ጭምር በመሆናቸው ሰልጣኙን ከነዚህ ተፈጥሯዊና አስፈላጊ ሁኔታዎች ለማላመድ ጭምር የተመቻቹ ነበሩ። የሀገሪቱን የሰለጠነ ወታደራዊ ኃይል ፍላጎት በበቂ ሁኔታ ሊያሟሉ የሚችሉ ናቸው ተብሎ የተዘጋጁት ማሰልጠኛ ጣቢያዎቹ ከ1976 ዓ ም ጀምሮ በተከታታይ ዓመታት ከመላው ሀገሪቱ የከተቱ ሶስት ዙር የብሔራዊ ውትድርና መልምሎች አሰልጥነው አውጥቷል። በሀገሪቱ የነበረው የእርስ በርስ ጦርነት እየተባባሰ በመሄዱ የብሔራዊ ውትድርና ሰልጣኞች የአገልግሎት ጊዜያቸውን እንደጨረሱ እንዲመለሱ አልተደረገም። መንግሥት የአገልግሎት ጊዜያቸውን በማራዘሙና ግልጋሎታቸውን የፈጸሙትም ዳግም ጥሪ ስለተደረገላቸው አሰራሩ አልቀጠለም። የአመላመል ሥርዓቱም በጉቦ በዝምድናና በማንነት በተለይም የባለሥልጣናትና የሀብታም ልጆች የማይሄዱበት እየሆነ በመምጣቱ አሰራሩንም አሰነካክሎታል። ህብረተሰቡ ምልመላው አድሏዊ መሆኑን የሀብታም ልጅ ወደ ቦሌ የደሃ ልጅ ወደ ባሌ በማለት ብሶቱን ገለጸ። የደሃ ልጅ እየተገደደ አንዳንዴም ለአገልግሎት የተጠራውን የሀብታም ልጅ ለመተካት በገንዘብ እየተለወጠ የብሔራዊ ውትድርና ዓላማው ተዛባ። እየተገደደ የሚገባው ሰልጣኝም በጦር ሜዳ ላይ ውጤታማ ሊሆን አልቻለም። በሀገሪቱ እየተስፋፋ የሄደው ጦርነት የሰው ኃይል ፍላጎቱ እየጨመረ በሄደ ቁጥር በማስገደድ ለአገልግሎት ጥሪ የማድረጉ ሁኔታ የሚፈለገውን የሰው ኃይል በጊዜው በመጠንም ሆነ በጥራት ሊሟላ ባለመቻሉ ማሰልጠኛዎቹ ብሔራዊ ውትድርና ሰልጣኞች ማዘጋጀታቸው ቀርቶ መደበኛ ሰራዊት እንዲያሰለጥኑ ተደረገ። የብሔራዊ ውትድርና መምሪያው ከስሙ በስተቀር በጥሪ የሚከቱትን ሰልጣኞች ማሰልጠን አቁሞ ባለደሞዝተኛ የሆኑ መደበኛ ወታደሮችን ማሰልጠን በጀመረ ጊዜ እኔም ወደዚያው ተቋም ተመደብኩኝ። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 27 በዚያ አብቅቷል። በቀጣይ ክፍል 28ን ይዘን እንመጣለን።